ያ ረቢ ከወንጀል አስዳን፣ ያ አላህ እርጋታ አንስተን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ያ ረቢ ከወንጀል አስዳን፣ ያ አላህ እርጋታ አንስተን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ምነው ዘምታህ በዛ ምድር ፍቅር ሲርጋት፣ የፈጠርከው ሰው እንዳውሬ ጦርነት ስቃይ ዘርቶባት፣ ስትሸረሸር እያየ ባክን ዝርመት ብላት፣ ስትጎሳቆል እያየ ያላ ዝማት በላት። ላትሞላ ዓለም ይባላል እርስ በእርሱ ተቋስሎ፣ ሲሄድ ከምድር በጊዜው ባቡጀድ ተጠቅልሎ፣ ሁሉ ነገርም ያበቃል ጀናዛው ባፈር ተሞልቶ። ይህን እያየ ማይቶበት ጌታውን መገዛት ረስቶ፣ ይህን እያየ ማይቶበት ጌታውን መገዛት ረስቶ። ያአላህ ቅጣቱ ይብቃን፣ ያረሄን ሰላም ለግሰን፣ መቸካከልን አጥፋና በዝነት በራህመት አይኔን። ያአላህ ቅጣቱ ይብቃን፣ ያረሄን ሰላም ለግሰን፣ መቸካከልን አጥፋና በዝነት በራህመት አይኔን። እንደ ሰው ማሰብ ተስኖት በዘር ሲወክን በቀለም፣ ነጭን ጥቁር ሲባባል እርስ በእርሱ ሲፋለም፣ መሰልጠን መሰይጠን ሆኖ ምድር ስትሆን ደም በደም፣ ፍትህ ሲዛባ ዝማትበል በቀን ሳትችልም ዓለም፣ ሕፃናት ነፍሰ ጡርናት አዛውንት በግብ ሲቆላ፣ ምነው ዝም አልከን ያአላህ እምነት እግራችን ሲላላ። መሰልጠን መሰይጠን ሆኖ ምድር ስትሆን ደም በደም፣ ፊት ሲዛባ ዝማት በል በቀን ሳትችልም ዓለም። አጭሩ ጁለይቢብ ረዲየላሁ አን ሰባት ሎ ወድቋል። እሱም ከኔ ነው፣ እኔም ከርሱ ነኝ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስሙ ያልተለመደና ያልተሟላ ነው። ጁለይቢብ አጭር ወይም ትንሽ ማለት ሲሆን የሚያመለክተውም ድንክ የነበረ መሆኑን ነው። ጁለይቢብ መልከ ጥፉ ሰውም ነበር። ህብረተሰቡ ያገለለው ጁለይቢብ የዘር ሐረጉም አይታወቅም። ስለ አባቱ እናቱና ጎሳው በታሪክ የደረሰን የለም። ቤተሰብና ጎሳን በማምለክ ላይ በተመሠረተው የጃሂልያ ኅብረተሰብ ውስጥ ጓደኛ ደጋፊና ተከላካይ እንደማይኖረው ተረድቷል። የሚታወቀው የአንሷር አረብ መሆኑ ብቻ ነው። ምናልባት ከመዲና ውጪ ከሚኖሩ አረቦች የመጣ ይሆን ወይስ ከከተማው አንሷሮች? አላህ ያውቃል። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካይነት የሚመራውና ትእዛዝ ከሰማይ የሚወርድለት አዲሱ ኅብረተሰብ በውስጥና በውጭ ጠላቶች ተዋክቦ የሞት ሽረት ትግል ላይ በነበረበት ወቅት ጁለይቢብን አስታውሶ አቅፎና ደግፎ ይይዘው ይሆን? የርኅራተ ሕያው ተምሳሌት የሆኑት ነቢይ ሰለላሁ ዐለይሂ ወሰለም የመዲናው ስብስብ ችግሮች ምንም ያህል ቢገዝፉ ጁለይቢብን ከልባቸው ሊያስረሷቸው አልቻሉም። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ አንድ አንሳር ቤት ሄደው ልጄን ለትዳር ፈልጊያታለሁ አሉት። ማሻአላህ፣ አንቱ የጌታ መልእክተኛ፣ ልብን በፍስሐ የሚሞላ አስደሳች ነገር ነው የጠየቁ አለ በደስታ ፊቱ ፈክቶ። ለእኔ ግን እንዳይመስልህ አሉት ረሱል ሰለላሁ ዐለይሂ ወሰለም።
የአላህ መልእክተኛ ሆይ ታዲያ ለማን ነው? በከዘከዘ ድምጽ ጠየቃቸው። ለጁለይቢ በማለት መለሱለት። በድንጋጤ የፈዘዘው አንሳር ሚስቴን ላማክር በማለት በፍጥነት ከነቢዩ ራቀ። ሚስቱ ጋር እንደደረሰም የአላህ መልእክተኛ ልጅሽን ለትዳር ጠየቁ ሲላት፣ እሷም በደስታ ማሻ አላህ በጣም ደስ የሚል ዜና ነገርከኝ ለርሳቸው መሰለሽን ለጁለይቢብ ነው እኮ ሲል አቋረጣት። ለጁለይቢብ በፍጹም በሕያው አላህ ይሁንብኝ ለሱ አንድራትም አለች በእንዴት ፊቷ ተቁሮ። አባትየው አቋማቸውን ለመልእክተኛው ለመናገር ሲነሳ ልጅ ጭምጭምታ ሰምታ ለማን ልዳር ነበር በማለት ጠየቀቻቸው። ነቢዩ ለጁለይቢብ እንደጠየቋቸውና እነሱ ግን ፍቃደኛ ያለመሆናቸውን እናትየዋ በነገረቻት ልጅቷ በጣም አዘነች፣ ተረበሸች። የአላህ መልእክተኛን ጥያቄ ውድቅ ታደርጋላችሁም እንዳታከስሩን ወደ እሳቸው ላኩኝ በማለት የእስላም መልእክት የገባትና ኢማን የተላበሰችዋ ልጅ ጠየቀች። የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ ከማክበርና ከመፈጸም በላይ ለአንድ ሙስሊም ምን ደስታ ይኖረዋል? ጁለይቢብ ይህችን የቁርአን አንቀጽ ሲሰማ አላህና መልእክተኛውም ነገርን በፈረዱ ጊዜ ለምናና ለምናት ከነገራቸው ለነርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውን ትእዛዝ የጣሰ ሰው ግልጥ የሆነ መሳሳት በእርግጥ ተሳስታ ለአሕዛብ። አንቀጹ ለመነሻነት የወረደው የዘይነብ ቢንት ጀሽና ዘይድ ኢብን አልሐሪስን እንዲሁም ተመሳሳይ ችግር የገጠማቸውን ሰሃቦች በማስመልከት ነበር። ቀድሞ ባሪያ የነበረውን ዘይድ እንድታገባ ነቢዩ ያቀረብላት ሐሳብ እምብዛም አልተዋጠላትም። በመሆኑም ጋብቻው ብዙ አልቆየም፣ ተፋቱ። በመጨረሻም ዘይነብ ነቢዩ ሙሐመድን አገባች። ለጁለይቢብ የታጨችው ልጅ የቁርአኑን አንቀጽ ለወላጆቿ በማንበብ የአላህ መልእክተኛ ይበጅሻል ያሉኝ ነገር ሁሉ በደስታ ቀበለዋለሁ፣ በተግባርም ተረጉመዋለሁ ብላ ነበር። ረሱል ሰለላሁ ዐለይሂ ወሰለም መልሷን በሰሙ ጊዜ ጌታዬ ሆይ ጥሩውን ለሷ አድርግላት፣ ሕይወቷንም የችግርና የመከራ አታድርገው በማለት አላህን ለመኑላት። እንደ ሷ ለትዳር ተስማሚና ብቁ ከአንሷር ሴቶች መካከል አልነበረም ይባል ነበር። በነቢዩ እየተረዱ ጁለይቢብ በሞት እስኪለያት ድረስ በደስታ አብረው ኖረዋል። በአንድ ወቅት ጁለይቢብ ከነቢዩ ጋር ለጅሃድ ዘምቶ ከሙሽኮች ጋር ጦር ገጠሙ። ጦርነቱን በድል ከተወጡት በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእኛ የጠፋ ሰው አለ በማለት ሰሃባዎችን ጠየቁ። ሁሉም ዘመዱን ጓደኛውን እገሌ እገሌ እያለ ይቆጥር ጀመር። እየዞሩ ቢጠይቁ ሁሉም ወዳጁን ብቻ ይጠራል። በመጨረሻ ረሱል ሰለላሁ ዐለይሂ ወሰለም እኔ ግን ጁለይቢብን አጣው፣ ጁለይቢብን ፈልጉልኝ በማለት አዘዙ። ከሰባት ከሃዲያን ጎን ወድቆ አገኙት። ነቢዩ ወደ ጁለይቢብ ሄደው አስከሬኑ ፊት ቆሞ ሰባት ገሎ ተገደለ፣ እሱ ከኔ ነው እኔም ከሱ ነኝ አሉ። ይህችን ወርቃማ ቃልም ሁለት ሦስት ጊዜ ደጋገሟት። በእጃቸው አቅፈው አነሱት። መቃብሩ ተቆፈረለት። ሸሂድ ነውና ሰውነቱን ሳይታጠብ ቀበሩት። ይቺ መዲናዊት ለዚያ ኅብረተሰቡ ለረሳውና ለናቀው ሰው የትዳር ጓደኛ ለመሆን የበቃችበት አድራጎት ሰው ሠራሽ ጎጂ ባህሎችን ንቃና ረግጣ ለነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ያላትን አክብሮት የገለጸችበት ሕይወት ነው። ለኢስላም ያላትን የጠለቀ ግንዛቤ ያሳያል። የእሳቸውን ጽኑ ፍላጎት ከራሷ ብልጣ በመውሰድና በመተግበር የእውነተኛ ሙእሚን ባሕሪዋን አንጸባርቃለች። ለሰው ልጅ ክብር ሚዛን ሊሆን የሚችለው የሀብት፣ የመልክ፣ የሥልጣን ወዘተ ዓለማዊ መስፈርት ሳይሆን ለአላህ ያለን ፍራቻ፣ ለሐቅ ያለን ፍቅርና አክብሮት እንዲሁም በእውነት መንገድ የሚደረግ ትግል መሆኑን የጁለይቢብ ሕይወት ይመሰክርልናል። ማንም ተራ ሰው ሊያገኝ የማይችለውን በአላህ መንገድ ሕይወትን መሥዋዕት የረሱልን ሰለላሁ ዐለይሂ ወሰለም ውዴታ እሱ ከኔ ነው እኔ ከሱ ነኝ ለማትረፍ መልክ ወይም ዓለማዊ ተሰሚነት ፋይዳ እንደሌላቸው የሚያስተውል ሰው ትልቅ ትምህርት ያገኛል። አለቃ